ቀደም ብዬ እንደተከስኩት ጠቅላይ ሚኒስትሩ ከአማራ ከአዲስ አበባ ክልል ማዘጋጃ ቤት ኃላፊዎች ወይም ከከንቲባው ጨምሮ ካሉት አመራሮች ጋር ውይይት እንዳደረገና በዚህ በፕሮጀክቶቹ በሚነሱት ወቀሳዎችና ቅሬታዎች ዙሪያ ሰብስቦ ያናገረበትን ነገር ተመልክተናል። ዝርዝር ጉዳዮቹስ መግባት ለጊዜው ጊዜ ስለሌለ አልፈልግም። ነገር ግን አንዲት ሳቢ የሆነች ነገር በጣም አስገራሚ የሆነ ጠቅላይ ሚኒስትሩ ያነሳው ነገር አለ። እሷን ነጥብ ጎላ ብሎ ማንሳት ያስፈልጋል። በአንዳንድ አካላቶች የሚነሳ ጥያቄ ብሎ ነው ያቀረበው። እነዚህ አካላቶች እኛ እየሰራን ያለነውን አዲስ አበባ ላይ እየሰራን ያለነውን ስራ የዲሞግራፊ ለመቀየር ነው ብለው ይላሉ። እሱ አሉባልታ ነው፣ ዲሞግራፊ ለመቀየር አይደለም እየሰራን ያለነው የሚል አስተያየት ይሰጣል። ይሄንን ደግሞ እንዲሁም ኦሮሞዎችን ከተማ ለመመለስ ነው ያሉ አሉባልታ የሚነዙ ሰዎች አሉ የሚልም አስተያየት ሰጥቷ ይቻለው። ከዛም እዛው ላይ ምንድነው የሚያነሳው አዲስ አበባ ውስጥ ከበቂ በላይ ኦሮሞ፣ ከበቂ በላይ አማራ፣ ከበቂ በላይ ጉራጌ፣ ከበቂ በላይ ትግራይ ሁሉም አለበት። የሌላ ሰው ኖሮ ሰው ለማምጣት የሌለ ሰው ኖሮ ሰው ለማምጣት የምንቸገርበት አይደለም የሚል ሐሳብ አንስቷል። አዲስ አበባ የማን ከተማ ሆና ነው ማን ዲሞግራፊ ለመለወጥ የሚሰቃይበት እንደሆነች አይገባንም፣ ይሄ ትክክል አይደለም የሚል ሐሳብ አንስቷል። እንግዲህ ተመልከቱ፣ ጥያቄውን ለሌላ ወገን ለሌላ አካል ተሰጥቶ ያ ሌላ አካል ያደረገው ለማስመሰል የሚኬድ ነው የምንለው። ማን ነው የዴሞግራፊ ቅየራን እናደርጋለን ያለው? ማን ነው? ማን ነው ይሄን ስራ ስለ አዲስ አበባ ምንድነው ያነሱ ያለው? አዲስ አበባ ውስጥ ከበቂ በላይ ኦሮሞ ካለ፣ ከበቂ በላይ አማራ ካለ፣ ከበቂ በላይ ጉራጌ ካለ፣ ከበቂ በላይ ትግሬ ሁሉም አለበት፣ የሌለ ሰው የለም፣ ሶ ለማምጣት የምንቸገርበት አይደለም የሚል ሐሳብ ነው ሲነሳ የሰማነው። በጣም በጣም አስገራሚ፣ እውነት ለመናገር እጅግ በጣም ስለገረመኝ ነው ያነሳሁት። ድምፁን ካልሰማችሁት ላሰማችሁ፣ ጠቅላይ ሚኒስትሩ የሚለውን ላሰማችሁና ገንባማን ታድሶ ቢቆይ ጥሩ ነው። ኦልድ ሲቲነቱን ያሳያል፣ መጥፎ ነገር አይደለም። መዘጋጃ ቤቱ በጣም ጥሩ ነው። እንደነዚህ አይነት አድሰን አሳምረን ካለው ነገር ጋር ተወራርሰው የሚሄዱ ነገሮች መቀጠል አለባቸው። አዳጊ ሀገር፣ አዳጊ ህዝብ፣ አዳጊ ፍላጎት ነው ያለን። ያን ከግምት ማስገባት ያስፈልጋል። ቅርስ፣ ሰው ሰራሽ ታሪክ እና ኔቸር ሲዋሃድ የሚፈጠረው ውበት ነው። ኔቸር ካልጠበቅን፣ ዛፍ ካልተከልን፣ ሪቨር ካልጠበቅን፣ በቂ መንገድ ከሌለ፣ ፓርኪንግ ከሌለ፣ ለምሳሌ ቅድም የተነሳው የቀይ ሽብር ሙዚየም ታሪኩ አስፈላጊ ነው፣ መደገም ያለበት ነገር አይደለም። ግን የሚታይ መሆን አለበት፣ የሚታይ ሰዎች ፈቅደው ወደው ሄደው የሚያዩት መሆን አለበት። ልክ እንደ አድዋ ሙዚየም ማለት ነው። ያ ማፍረስ ሳይሆን የጎደለውን ሞልቶ አስቦ አሳምሮ ለታሪክ ማስቀመጥ ያስፈልጋል። ኔቸርን ክሊን መሆንን ሲምለስ መሆንን ግን ካላካተተ የሆነ ግንብ ስላለ ሰው ሄዶ ያየዋል ማለት አይደለም። ይህንን በደንብ ባላንስ ማድረግ ያስፈልጋል። ይሄ ስራ ከቢሮ ስንጀምር ታስታውሱ ከሆነ ይሄ አዳራሽ ሲቀየር፣ ይሄ ቢሮ ሲቀየር ብዙ ስሞታዎች ነበሩ። ምንድን ነው ቢሮ መቀየር? ይሄ ግቢ ሲቀየር ሀገራዊ ፖለቲካ ነበር። የዚህን ግቢ እድሳት እና ዩኒቲ ፓርክን ለመቃወም ሰዎች በጣም ብዙ ደክመዋል። በኋላ የእናንተ ቢሮ ሲጠናቀቅ፣ መዘጋጃ ቤቱ ሲጠናቀቅ ብዙ ተብሏል እኮ ለምን ተሰራ ተብሎ። አሁንም ብዙ አሉባልታዎች
ብዙዎች ይስማሉ ዲሞግራፊ ለመቀየር ነው ኦሮሞዎች ከተማ ለመመለስ ነው አንዳንዴም የተለያዩ ስሞች ይሰጣሉ የከተማ ህዝብ እንደሚገነዘበው ዲሞግራፊ መቀየር የሚባል ነገር የሚመጣው ለምሳሌ በሻሻ እንውሰድና የሚቀለው እሱ ስለሆነ በሻሻ ውስጥ የሚኖሩ ሰዎች ቋሚ ሰዎች የነበሩ ሆነው ሰዎች ከጅማ ካጋሮ ከመጡ በሻሻ እንዲገቡና እንዲቀላቀሉ ሲፈለግ የሚሰራ ስራ ነው። አዲስ አበባ ውስጥ ከበቂ በላይ ኦሮሞ፣ ከበቂ በላይ አማራ፣ ከበቂ በላይ ጉራጌ፣ ከበቂ በላይ ትግሬ፣ ከበቂ በላይ ሁሉም አለበት። የሁለት ሶስት ሚሊዮን ከተማ እኮ 5-6 ገባ። የሌለ ሰው ኖሮ ሰው ለማምጣት እንቸገርበት አይደለም። አዲስ አበባንስ የማን ከተማ ሆና ነው ማን ዲሞግራፊ የሚሰቃይባት ምንም አይገባኝም። ሁሉም ሰው ያለበት አካባቢ ነው። ተማቹ አይደል? ፌቨን እንኳን ደህና መጣችሁ። ሪስፔክት ኢትዮጵያ የሚባለውን ኢትዮጵያ ያለውን የኢትዮጵያ ስም ያዘውን ሰው አባሩልን አይጠቅመንም እንደዛ አይነት ሰዎች። ፌቨን ስራችሁን ስሩ። ከዛ በተረፈ አንዳንድ የምታነሷቸው ጥያቄዎች መልስ ሰጣችኋለሁ። ለምን እንደምትናደዱ አላውቅም። አሁን እንግዲህ እዚህ ላይ እንዳለው ዲሞግራፊ ለመቀየር ነው የሚሉን ሰዎች አሉ። እኛ ግን ዲሞግራፊ ለመቀየር አይደለም ነው የሚለው። ዲሞግራፊ ለመቀየር አይደለም እንሰራው። የዲሞግራፊ ጉዳይም አይደለም። ኦሮሞን ከተማ ለመመለስ ነው የሚሉ ሰዎች አሉ። እኛ የዛ ጉዳይ አይደለም ያለን የሚል ነገር ያነሳል። ከዛ በኋላ ማን ነው ኦሮሞ ማን ነው አዲስ አበባ ውስጥ ከበቂ በላይ ኦሮሞ ከበቂ በላይ አማራ ከበቂ በላይ ጉራጌ ከበቂ በላይ ትግሬ ሁሉም አለበት የሌለ ሰው ኖሮ ነው ወይ ለማምጣት የምንቸገረው? አዲስ አበባ የማን ከተማ ሆና ነው ማን ዲሞግራፊ ለመቀየር የሚሰቃየው? አልገባኝም። ሁሉም ሰው ነው ነው የሚለው። ሁለት ነገሮች ናቸው እዚህ ጋር ያሉት ቁም ነገሮች። በነገራችን ላይ በመጨረሻው እኔ ብሆን እንደው በድፍረት ለመጠየቅ አዲስ አበባ የማን ሆና ነው ማን ዲሞግራፊ ለመለወጥ የሚሰቃየው ሲል ይቅርታ ክቡር ጠቅላይ ሚኒስትር ታዲያ የማን ናት እስቲ በቀጥታ መልሱልኝ የሚል መልስ እንትን ነበር። ቢያንስ በልባቸው ብዙ ሰዎች እንደጠየቁ ይገባኛል። አዲስ አበባ የማን ሆና ነው ሰዎችን ለማምጣት የምንሰቃየው የሚለው ምላሽ ቅድም እንዳነሳው ኦሮሞም ያማራም የጉራጌም የትግራዋይም የሌላውም ከሆነች ትክክል ነው እውነት ነው ትክክል ነው። ካልሆነ ግን አዲስ አበባ የማን ሆና ነው ዲሞግራፊ ለመለወጥ ለምን ነው ቅኔ የሚያረጋው ለምን ቅኔ ይናገራል? አዲስ አበባ የማን ናት ነው ያለን ያለው። ይሄ እኔ ከብዙዎቹ ፖለቲከኞች አዲስ አበባ የሁሉም ናት ብዬ ነው ማምነው። ኢትዮጵያ ውስጥ ሁሉም መሬት ኢትዮጵያ እስከሆነ ድረስ የሁሉም ነው ብዬ ነው ማምነው። የፖለቲካ እምነቴንም አብሬ አስቀምጬ እንደሄድ ይሄ መሬት የከሌ ነው ይሄ መሬት የከሌ ነው ሚል የፖለቲካ እምነቴ ላይ የለም። እሱ ግልጽ እንድትሆኑልኝ ፈልጋለሁ። ስለወልቃይት ስለራያም ሲነሳ የኔን ማይንድ ሴት ብትጠይቁኝ ወልቃይት የኔ ነው ብዬ ነው ማምነው። ራያ የኔ ነው ብዬ ነው ማምነው። መቀሌ የኔ ናት ብዬ ነው ማምነው። ጎንደር የኔ ነው። ባህር ዳርም የኔ ነው። መኖር ባህር ዳር ውስጥ አካባቢ የመኖር ህልም ቢኖረኝ ባህር ዳር እኖራለሁ። ታሪካዊ ቅርሶችን ህልም እሱ አካባቢ መኖር ብፈልግ ትግራይ ሄጄ እኖራለሁ። የሆነ የጫካ ውስጥ ዱር ምናምን ያለበት መኖር ብፈልግ ጋምቤላ ወይም ቤኒሻንጉል ሄጄ። ስለዚህ እኔ የኔ እምነት ክሊር እንዲሆን እዚሁ ላይ ጠቅላይ ሚኒስትሩ ግን ምንድን ነው እያለ ያለው? ምንድን ነው እየነገረን ያለው? ሲጀምር ቅድም እንዳነሳሁት አዲስ አበባ የማን ከተማ ሆና ነው ዲሞግራፊ ለመለወጥ የምንሄደው የሚለው የማን ናት እያለ ነው። በግልጽ የኢትዮጵያ የሁላችንም ካለ እኔ አጨበጭ ባይዘው ያጨበጭብለታል አጨበጭባለሁ።
እኔ ቋሚ ጣላት ቋሚ ወዳጅ የለኝም በጣም በጣም ግልጽ ማረግ ፈልጋለሁ ሰዎችን በግለሰብነታቸው መጣላበት በግለሰብነታቸው መወድበት የለኝም የትግል ሚዲያ ማለት ሚዲያ ስለዚህ ሐሳቡን ቀይሮ የሆነ ሰው እኔ ማስበውን ሐሳብ ባለቤት ቢሆን ከሐሳብ ጋር ያለኝ ትግል ግን እሱ አይደለም ሚስጥር ነው ተናግሮ ሄደው ዞሮ ዞሮ ምንድነው ሜሴጁ ዲሞግራፊ ለመቀየር አይደለም ኦሮሞ ከተማ ለመመለስ አይደለም አዲስ አበባ ውስጥ ከበቂ በላይ ኦሮሞ አለ አማራ አለ ተጋሩ ትግራይ አለ ምናምን ምን አመጣው እሱ ነው ነጥቡ እኔ ከማነሰው ሐሳብ ጋር አንድ አይደለም እሱን በድግ በግልጽ እንድታቁ ፈልጋለሁ ያት መዘጋጃ ቤቱ ሲተናገር ብዙ ተብሏል ለምን ተሰራ ተብሎ አሁንም ብዙ አልባልታዎች ብዙ ወሬዎች ይሰማሉ ዲሞግራፊ ለመቀየር ነው ኦሮሞዎች ከተማ ለመመለስ ነው አንዳንዴም የተለያዩ ስሞች ይሰጣሉ የከተማው ህዝብ እንደሚገነዘበው ዲሞግራፊ መቀየር የሚባል ነገር የሚመጣው ለምሳሌ በሻሻ ንሰዝና ሚቀለው ሱስ ለሆነ በሻሻ ውስጥ የሚኖሩ ሰዎች ቋሚ ሰዎች የነበሩ ሆነው ሰዎች ከጅማ ካጋሮ ከመጡ በሻሻ እንዲገቡና እንዲቀላቀሉ ሲፈለግ የሚሰራ ስራ ነው። አዲስ አበባ ውስጥ ከበቂ በላይ ኦሮሞ ከበቂ በላይ አማራ ከበቂ በላይ ጉራጌ ከበቂ በላይ ትግሬ ከበቂ በላይ ሁሉም አለበት። የሁለት 3 ሚሊዮን ከተማ እኮ 5 6 ገባ። የሌለ ሰው ኖሮ ሰው ለማምጣት እንቸገርበት አይደል? አዲስ አበባንስ የማን ከተማ ሆና ነው ማን ዲሞክራሲ የሚሰቃይባት ምን አይገባኝም እኔ ሁሉም ሰው ያለበት አካባቢ ነው ያ እንዳልኳችሁ መጨረሻው ላይ ቅኔ ነው ያወራው ቅኔ ማለት በቃ እንደዚህ አይነት ነገሮች ነው የሚያደርገው ለዚህኛውም እንዳይከፋው ለዚህኛውም ከዛ ሰዎች እየተረጎሙ እንዲረዱለት ማለት ነው ይሄ ነው ውሽዋሽነትና አቅም የሌለ አቋም የሌለ አደናግረህ ይመኖርን እንደ መኖር ስልት ስትጠቀም ምታደርገው ነገር በግልጽ አዲስ አበባ የሁሉም ኢትዮጵያዊ ነው አዲስ አበባ ደግሞ በባለቤትነት የአዲስ አበባዎች ናት አዲስ አበባነት ደግሞ በመወለድ በማደግ የሚመጣ ሳይሆን አዲስ አበባ አገሬ ነው ቦታዬ ነው መኖር ፈልጋለሁ ብሎ ለመጣ ሁሉ በሯን ከፍታ የምትቀበል ከተማ ናት የእትብት ከተማ አይደለችም የደም ከተማ አይደለችም ፕራይሞርዲያል አይደለችም ዝግበረም የላትም አዲስ አበባ በዚህ አጋጣሚ ብዙ ሰው የተዘጋቻ የዝግበረም የላትም በተለይ የኦሮሞ ወንድሞች እንድትረዱ እንፈልጋው ከአርሲ የሆነ 1000ም 10000ም ሰው በቃ አዲስ አበባ መኖር ፈልጋለሁ ብሎ ቢመጣ አዲስ አበባ አንቢ ብላ ታቃለች ዛሬ ላይ ምን ሆነ ያለፉትም አመታት እንሂድ ከወለጋ 101000 ሰው ወይ በግሩፕም በምንም ቢመጣ ኖ አዲስ አበባ መኖር አትችልም ብላ አዲስ አበባ የከለከለችበት ህግ አዋጅ አሰራር አላት ከመቀሌ 1000 ሰው መጥቶ ኖራለው ብሎ ቢመጣ አዲስ አበባ የከለከለችው ነገር አለ በህግ በአዋጅ በአሰራር በባለቤትነት የከለከለችው ነገር የለም አዲስ አበባ ዝጋርጋ ይሄ ከተማ ባለቤትነቱ የከሌ ነው ብላ ቤኒሻንጉል ጉምዝ ባለቤቱ ነከሌ ናቸው ይላል የኦሮሚያ ክልል ይሄ በህገ መንግስቱ ባለቤቱ ኦሮሞ ነው ይላል የሐረሪ ክልል የዚች ሐረር ክልል ባለቤቱ ከሌ ነው ይላል የድሬዳዋ ክልል የሚያስተዳድሩት ነከሌ ናቸው ተብሎ በግልጽ ተቀምጧል አዲስ አበባ እንደሱ አይነት ነገር በህግም የላትም አንቀጽ 49 ንዑስ አንቀጽ 3 ብትሄዱ አዲስ አበባ ራሷን በራሷ ታስተዳድራለች ነው የሚለው። የራሷን አመራር መርጣ የራሷን ሰዎች መርጣ ታስተዳድራለች ነው የሚለው። ስለዚህ መተህ የሆነ ቅኔ ነገር ተናግረህ የማን ከተማ ሆኖ ነው ማንን ዲሞግራፊ ቢንቀይረው ከምትል በግልጽ ወጥተህ የኔ እምነት ይሄ ነው አዲስ አበባ የአዲስ አበባዎች ናት በባለቤትነት ከዛ ውጪ ኦሮሞ ሆኖ ከየትም ቦታ ይምጣ አዲስ አበባ የሱ ናት አዲስ አበባ የመኖር የከተማ
የከተሜነት ባህሪ መላበስ ፈልጋለሁ ማለት ብቻና የአዲስ አበባ ኑሮ መቋቋም መቻል ነው። ከወለጋም ይምጣ ከጅማም ይምጣ ከአዳማም ይምጣ ከደሴም ይምጣ ከጎጃም ከመቀሌም ይምጣ ከጋምቤላ አዲስ አበባ መኖር ፈልጋለሁ ብሎ ይመጣ ይኖራል። ከደቡብ ክልል እኮ ያየን ነው። በሽዎች እኮ ነው የሚመጡት። ዝቅተኛ ስራዎችን መስራት እንፈልጋለን፣ ቤተሰቦቻችንን መደጎም እንፈልጋለን የሚሉ እኮ ከደቡብ እጅግ በጣም በርካታ ወጣቶች ፈልሰው እኮ ነው የሚመጡት። ማየት ትችላላችሁ። መሀል ከተማው ላይ ማን ነው ያሉት? አዳዲስ ልጆችም ቢሆኑ ወጣቶች የምታዩት ከየት? ከደቡብ አብዛኛው ደቡብ ክልል አይደለም? ከወላይታ አይደለም የመጡት አብዛኞቹ? ከሀዲያ አይደለም የመጡት? የእነሱም ናት እስከኖሩባት ድረስ። ስለዚህ እንደዚህ አይነት ነገር ብዙ ርቀት የሚያስኬዳል። ሁለተኛ ግን አሁን ጠቅላይ ሚኒስትሩ ለማን ነው መልስ እየሰጡ ያሉት? ለማን ነው እየመለሰ ያለው? ለማን ነው መልስ እየሰጠ ያለው? ስለ ዲሞግራፊ መቀየር ማን ነው ያወራው? እኔ ነኝ ያወራሁት? ሚዲያዎቹን ያወሩት? ሚዲያዎቹ ለምንድነው አጀንዳ ያደረጉት? የትኛው ሚዲያ አብይ አህመድን የሚቃወም ብልጽግና የሚቃወመው የማይቃወመውም አጀንዳ የሆነው ይሄ የዴሞግራፊ ወዘተ ጉዳይ ለምንድን ነው አጀንዳ የሆነው? ለምንድን ነው አጀንዳ የሆነው? አጀንዳ የሆነበት ምክንያት ኦቦ ሽመልስ አብዲሳ ወጥቶ የተናገረው ነገር ነው። በዚህ በኩል እየፈረሰ ሽመልስ አብዲሳ ወጥቶ ተናገረ። ከየት መጣ? ለምንድን ነው ለሽመልስ አብዲሳ የማይነግረው? ከሽመልስ አብዲሳ የተለየው ሰው ነኝ ካለ እራሱን እዛው ለምን አይወቅሰውም? ለምን አያባርረውም? ስልጣን አለ አይደል? ለምን አያባርረው ሽመልስን? እንዴ እኔ ሽመልስ አብዲሳ ላይ ፕሮግራም ስሰራ ከባዶ አምጥቼ ነው እንዴ የሰራሁት? ይህ ልክ አይደለም ብለን ያልነው ከባዶ አምጥተን ነው እንዴ? ሌሎችም እኔ አላማቸው ምንም ይሁን ምን ፕሮግራም የሰሩ ሰዎች ከባዶ ተነስተው ነው እንዴ? ሽመልስ ምንድን ነው ያለው? አልሰማም አላየውም፣ አልሰማውም አላየውም ሊል ነዋ ጠቅላይ ሚኒስትሩ። ክደት ላንብበው የሽመልስ አብዲሳን ካልሰማ ላኩለት። በግፍና በኢፍታይነት ከቀየው ፊንፊኔ ወይም አዲስ አበባ እንዲሰደድ የተደረገውን የኦሮሞ ሕዝብ ወደ ቀደመ ስፍራው እንዲመለስ እያደረግን ነው። እኔ ነኝ እንደ ጻፍኩት? ይህኔ ነኝ የጻፍኩት? ይሄን የጻፈው ውጭ ያለ ዲያስፖራ ነው? ይሄን የጻፈው ሀሜት ዴሞግራፊ ሊለውጡ ነው አለ ብሎ የሚለው አካል ነው የጻፈው? የሽመልስ አብዲሳ ጽሁፍ ነው? የእኔ ጽሁፍ አይደለም። የአዳነች አቤቤ ጽሁፍ አይደለም። እዛው እሱ የኦሮሚያ ምክትል ፕሬዚዳንት ብሎ ያለው ሰው ነው የጻፈው። እኔ አይደለሁም። ቢያንስ የየሚዲያ የተሰራጨ ነው። ዛሬ መተ ለማን ነው የምትሰጠው? ይሄን ሀሳብ ለማን ልትሰጥ ፈልገ ነው? ይሄን ነው በግፍና በኢፍታይነት ከቀየው ፊንፊኔ እንዲሰደድ የተደረገውን የኦሮሞ ሕዝብ ወደ ቀደመ ስፍራው እንዲመለስ እያደረግን ነው። ሽመልስ አብዲሳ የኦሮሞ ሕዝብ ለዘመናት ሲደርስበት በነበረው መገፋት የተነሳ ከተማውን ለሌሎች ለቆ እስከ መውጣት ደርሷል። ይህም መገፋት ሄዶ ሄዶ እትብቱ በተቀበረበት ፊንፊኔ የባዕድነት ስሜት እንዲሰማውና በራሱ ቀዬ ላይ ባይተዋር እንዲሆን ተደርጓል። ሽመልስ አብዲሳ የጻፈው ነው። ከተሞቹ በሌሎች የበላይነት ስር በተለይም የኦሮሞ ሕዝብ ለዘመናት እንደ ባዕድ በመመልከት አካሄድን ስትከተል ቆይታለች። ስለዚህም ማሳያ የሚሆነው በከተማው አንዳችም የኦሮሞ ሕዝብ ማንነት የሚገልጽ ምልክት አለመኖሩ ነው። ከዚህ በኋላ ግን መንግስታችን ያለፈውን የውድቀት ታሪክ ጉዳትና መፈናቀል ማውራት
እንዲህ ተደርገናል ብሎ ስሞታ ማቅረብ አይሻም። ይልቁንም የተገኘውን እድል በመጠቀም ትናንት በዝባችን ላይ ሲደርስ የነበረውን ግፍና በደል ለመካስ ብሎም ለአንዴና ለመጨረሻ ጊዜ ለማስቆም አዲስ ምዕራፍ ከፍተን ወደ ስራ ገብተናል። እየመለስን ነው ነው ያለ ያለው መንግስታዊ የመመለስ ስራ እኔ አይደለሁም ሽመልስ አብዲሳ የኦሮሚያ ክልል መንግስት ፕሬዝዳንት ነው የጻፈው አንተ ጋር ያለ ማለት ነው የብልጽግና ሲሲ ስራ አስፈጻሚ በዚህ መሰረት በግፍ ከቀየው የተፈናቀለውን ህዝብ በመመለስ በከተማዋ በሁሉም ዘርፍ ካሉ ድሎች ተጠቃሚ እንዲሆን ለማድረግ በከፍተኛ ትኩረት እየሰራን ነው። አዲስ አበባን በዚህ ወቅት እንመለከት በፖለቲካው በኢኮኖሚው ምናም ወዘተውዘት ይላል ስለዚህ እየመለስ ነው ነው ያለው ሶ መልስን መስጠት ያለብለሽ መልስ ነው የለውበትም ከሆነም ሌላ ጉዳይ ነው እና ይሄ ፍጹም ተቀባይነት የሌለው ምን ሰዎች ቢሰማችሁም በቃ የምትናቁትም ለዚህ ነው አንድ አይነት አንደበት የሌላችሁ የምትናገሩትን ማታቁ ይሄ ምንም እንትንም አይደለም ባይ ዘ ዌይ ኮንፊውዝ እና በዛ ደረጃ የሚደርስም አይደለም ኮንቪንስ እና ኮንፊውዝም አይደለም በፍጹም ሊሆንም አይችልም ይሄ አንድ ሰው ከዚህ በላይ ምን ምንድነው ያለ ያለው ቀደም አብግለ ግንብ ስላለ ሰው ሄዶ ያዋል ማለት አይደለም ይሄንን በደንብ ባላንስ ማድረግ ያስፈልጋል ይሄ ስራ ከቢሮ ስንጀምር ታስተውሱ ከሆነ ይሄ አዳራሽ ሲቀየር ይሄ ቢሮ ሲቀየር ብዙ ስሞታዎች ነበሩ ምንድነው ቢሮ መቀየር ይሄ ግቢ ሲቀየር ሀገራዊ ፖለቲካ ነበር የዚህን ግቢ ድሳትና ዩኒቲ ፓርክን ለመቃወም ሰዎች በጣም ብዙ ደክመዋል በኋላ እናንተ ቢሮ ሲተናቀቅ ያት መዘጋጃ ቤቱ ሲተናቀቅ ብዙ ተብሏል እኮ ለምን ተሰራ ተብሎ አሁንም ብዙ አልባልታዎች ብዙ ወሬዎች ይሰማሉ ዲሞግራፊ ለመቀየር ነው ኦሮሞዎች ከተማ ለመመለስ ነው አንዳንዴም የተለያዩ ስሞች ይሰጣሉ የከተማው ህዝብ እንደሚገነዘበው ዲሞግራፊ መቀየር የሚባል ነገር የሚመጣው ለምሳሌ በሻሻ እንውሰድና የሚቀለሱ ስለሆነ በሻሻ ውስጥ የሚኖሩ ሰዎች ቋሚ ሰዎች የነበሩ ሆነው ሰዎች ከጅማ ካጋሮ ከመጡ በሻሻ እንዲገቡና እንዲቀላቀሉ ሲፈለግ የሚሰራ ስራ ነው። አዲስ አበባ ውስጥ ከበቂ በላይ ኦሮሞ፣ ከበቂ በላይ አማራ፣ ከበቂ በላይ ጉራጌ፣ ከበቂ በላይ ትግሬ፣ ከበቂ በላይ ሁሉም አለበት። የሁለት ሶስት ሚሊዮን ከተማ እኮ 5-6 ገባ። የሌለ ሰው ኖሮ ሰው ለማምጣት የምንቸገርበት አይደለም። አዲስ አበባንስ የማን ከተማ ሆና ነው ማን ዲሞግራፊ የሚሰቃይባት? ምን አይገባኝም። ሁሉም ሰው ያለበት አካባቢ ነው። አላማው አይደለም። አላማው አዲስ እንደመጨረሻ ሲጀምር የፖለቲካ ፐርፐዝ ነው። እኔ በተለይ በተለይ አንዳንድ ቦታዎች አይቻለሁ የኦሮሞ ተወላጅ የኦሮሞ ልጆች ወንድሞቼ አንዳንድ ስሜቶች ይሄ ኦሮሞፎቢክ ነው ኦሮሞ መጥላት ነው አሁን አብይን የምትቃወሙ ሰዎች እዚህ ጋር ሲደርሱ አብይን እንደደጋፊ ሽመልስን እንደደጋፊ ራሳችሁ መመርመር ራሳችሁ መጠየቅ አለባችሁ ሲጀምር አብይም ሆነ ሽመልስ አብዲሳ የኦሮሞን ህዝብ ጥያቄ እየፈቱ ነው የሚል እምነት ነው ያላችሁ መጀመሪያ ወይስ የኦሮሞን ህዝብ ከሌላው ማህበረሰብ እያጣሉት ነው ያሉት? እሱ አንዱ ነው በደንብ መታወቅ ያለበት። የትኛውም ቦታው ነው የትኛውም ቤርተኛ የጫፍ የረገጠውን ቤርተኛ ሆኖ መገንጠልም ፍላጎት ያላችሁ ልትሆኑ ትችላላችሁ። ግን እዚህ ጋር ስትደርሱ የተፈለገው ነገር ማንንም እኔ ላንድም ቀን ኦሮሞ አዲስ አበባ ይግባብ ይያላቅምም አልልምም እምነቴም አይደለም ቤተሰቦቼ አይግቡ ይያልኩ ነው እንደሱ ከሆነ ያባቴ ወገኖች አይግቡ ይያልኩ ነው እንደዛ ልልም አልችልም። ሁለተኛ መንግስት መራሽ የዲሞግራፊ ለውጥ ትክክል አይደለም። ማህበረሰብ በራሱ ማህበረሰቡ የሚንቀሳቀስበት ነው። የአማራ ክልል አማራ ተወላጆች ወደ አዲስ አበባ አይግቡ ሲባል ፊት ለፊት ወጥቼ
أبارتايد نو يا الكوت لزانو يا أبارتايد نو ينادانة شابيبي ينابي يا مدر مجا ينشي ملس يا أبارتايد وساني نو كتما لمنور يا كتما النتن تلابسا واللهوي أنت متروبوليتانو نو يمنور أكما اللهو إزي ما أقركو واشنطن دي سي مينورونا يهونا لهونا قوينيت متو كدالاس كتكساس يمتو سووش بتاياتشو لجي تاتو تاياتشو اللاجو يتكساس قبريوش منامن تاياتشو واشنطن دي سي لانقرر راتشو نارقو منامن يقتر كاركتريزو النزا سووش نورو بتلواتشو انقوان واشنطن دي سي اي نورو سلازي ود يكتما باري እሱ እንዳነሳው የበሻሻ ሰው ሆኖ የከተማ ዋሪ ስላለው መጣ አዲስ አበባ ኖረ ስለዚህ ከተሜ ምትኖርበት አንድም የከተማን ባህሪ ላበሳለው ብለ ስታስብ ሌላም በከተማ ውስጥ መፈጠረው ድል የሥራ ድል ካገኘው የተለያየ ውትድርና ሊሆን ይችላል ወይ ደግሞ የቢሮ ሥራ ሊሆን ይችላል ወዘተ ወዘተ ምታገኘው የሙያ ሥራ ሊሆን ይችላል ትምርት ሊሆን ይችላል ወይ ደግሞ የ የተለያዩ አካላት ይዘውት መጥቶ የሚያኖሯቸው ሊሆን ይችላል በእንግድነት ባጎት ባክስት ምናምን እኛም ቤት ምን እናረጋው ነው ያባቴ ወንድም ልጆች ይኖሩ ነበር ስለዚህ ያ ኦሮሞን የመጥላት ኦሮሞን ያለ መጥላት አይደለም ይሄ ሊሆንም አይችልም ትግሉም እሷል ነበር ምን እስከማቀው የኦሮሞ ወጣቶችም ሆነ ሌሎች የታገሉት አዲስ አበባ ላይ ነከለ ኦሮሞ ወጣት ብቻ ወይ ኦሮሞ ብቻ ነው መስፈር ያለበት ሚል ትግል ሰምቼም አይቼም አላቅም የተፈናቀሉ ኦሮሞዎች ራሳቸው የአዲስ አበባ ኦሮሞዎች ናቸው ግን አዲስ አበባዎች ናቸው ይሄ መረሳት የለበትም እነሽ መልስ አዲስ አደሞ እየመለሱ ያሉት እነዛን የተፈናቀሉ ሰዎች አይደለም አይደለም ነሱን አይደለም እየመለሱ ያሉት የራሳቸውን ያገዛዝ መዋቅር ነው እየመለሱ ያሉት ሲስተማቸው ነው እየመለሱ ያሉት ፖሊስ ጽፈት ቤት ሲያቋቁሙ የፖሊስ መዋቅር ነው እየመለሱ ያሉት የካቢኔ ጽፈት ቤት ምንድነው ስሙ ማዘጋጃ ቤት ሲያቋቁሙ የማዘጋጃ ቤት የነሱ ሰራተኛ ነው እየመለሱ ያሉት ስለዚህ በምንም ተአምር ከኦሮሞ ህዝብ ጋር የተሳሰረ ኦሮሞ ጠልነት ያለው አይደለም የተፈለገው ምንድነው ተደርባችሁ እንድትመጡ የኦሮሞን የሚባለውን ፖለቲካ ኮሚኒቲ ሌላው በአሎነ መልክ እንዲመለከተው እንዲያየው ከዛ ደግሞ ከዚህ ንዮስዱና ይሄው ሽመልስ የናለ ያብያ አህመድ የናለ ብለው አንዳንድ ሌሎች አክራሪዎች ደግሞ አሉ ሌሎችም በተለይ ያማራ ቤርተኛው አክራሪ በጣም ጫፍ የረገጡ አንደበታቸው ያልተገራ አስተዳደጋቸው ሁሉ ጥያቄውስ የሚገባሉ በጣም የዘቀጠ ጽሑፍ የሚጽፉ የተፈለገው እሱ ነው ዘን እሱን ጽሑፍ ይዘት መጣና ይሄው ይሄን ካለማ ካብይ ጋር ነኝ ይሄን ካለማ ከሽመልስ ጋር ነኝ እንድትል ነው የተፈለገው ፖለቲክሱ እሱ ነው ሌላ አይደለም የሚቀይሩት ፖለቲካ ዴሞግራፊ ማምጣታው ሲቀይሩ የኦሮሞ ብልጽግና አባላትን ነው እንጂ የሚያመጡት የኦነግ አባላትን አያመጡም አዲስ አበባ ቢያንስ በዚህ ወቁ የኦፌኮ አባላትን አያመጡ ምክንያቱም ዴሞግራፊውን መቀየር የሚፈልጉት በኦሮሞ ብልጽግና ወይም በብልጽግና ማዕቀፍ ከተማው እንድትቀየር ስለሚፈልጉ እንጂ የወለጋን ሰው እንደውም አልሰማችሁም እየመረጡ አዲስ አበባ ላይ የወለጋ ሰዎች እንዳሰሩ ሰምታችኋል የወለጋ መርጠው የወለጋ ልጆችን ራሱ መርጠው አስረዋል አዲስ አበባ ላይ ምጥረ by the way ገና ወለጋ ነኝ ካልክ በጥያቄ ምልክት ውስጥ ነው የምትያዘው ስንታችሁቻችሁ እንደምታቋላቅ የመጣው ከወለጋ ከሆነ በስለላ መዋቅር ውስጥ ገባለ የደንነቱ መዋቅር አንዱ ከሚሰልለው አንዳን የወለጋ ልጆች ነው የሚሰልለው አንዳንዱ ወለጋ በወለጋ ነው የሚያሰልሉት ሄዳችሁ ጠይቁ ወለጋ ተወላጅ መሆን በራሱ ወንጀል የሆነበት ዘመን በተለይ አዲስ አበባ ስትመጣ ስለዚህ የወለጋ ሰው አመጡ ፖለቲካ አመጡ ኦፌኮ ሆነን አመጡትም ፖለቲካ አመጡ ኦነግ ሆነን አመጡትም
ፖለቲካ አመነቱ ከብልጽግና በተቃራኒ ሆነን አመጡትም አያሰፍሩትም መተው ማንንም የሚያሰፍሩት መመኪያዬ ህወቴ የኦሮሞ ብልጽግና ነው የሚሉትን መንግስት መዋቅር ውስጥ ያለ የተለያየ ነው አምጥተው ነው የሚያሰፍሩት። ስለዚህ የመጨረሻ መልእክቴ የኦሮሞ ልጆች በርተኞችን ብትሆኑ አንዳንዶች ኮንሺየስ ሆናችሁ አስተያየት እየሰጣችሁ አይቻለሁ። ዶክተር ሄኖክ በዚህ አጋጣሚ ቢያንስ ዶክተር ሄኖክን ሰምቻለሁ። ሄኖክ ጋቢሳ ምን ያህል ሰዎችን ሆም ብሎ በኦሮሞ ላይ ጥላቻ ለማሳንዘር እንደተከደ ያነሳው በጣም ጥሩ ነው። ከዛ በተረፈ ሌሎችም እንድትረዱ ምፈልገው የኦሮሞ መንግስት ነው ኦሮሞ የፈለገውን ያረገ ነው የሚል ስሜት ለመፍጠር እየተሰራ ያለ ስራ ነው። ይሄንን መቃወም ያስፈልጋል። ብዙዎች የኦሮሞ ልጆች ሳይለንት ሆናችኋል። ምክንያቱ ሚገባኝም አለ ማይገባኝም አለ። በጣም ቁጥሩ ቀላል ያልሆነ የኦሮሞ ፖለቲከኛ የነበረ የኦሮሞ አክቲቪስት የነበረ ያስፔድም ጠይቆ አይቼዋለሁ መሰለኝ። ቁጥሩ ቀላል ያልሆነ በዝምታ ውስጥ አይቻለሁ። እኔም ታዝቤያለሁ አንስቼዋለሁ ከወር በፊት። ግን አደጋለሁ በጣም አደጋለሁ። ለምንድን ነው ዝም ያሉት ሲባል እዚ ቢጠይቅ ራሱ ይሁን እንደ የሥራቱ ተጠቃሚ ስለሆነ ነው የሥራቱ ባለቤት ስለሆነ ነው እየተባለ ያለው። ትላንት በህዋት ጊዜ የነበረው አይነት ነገር እንዳይመጣ ሰጋለሁ። ለምንድን ነው የትግራይ ልጆች ዝም ያሉት? እንደ ህዋት የነሱ ስለሆነ ነው ነበር ሲባል የነበረው። አሁን ደግሞ ጸረ ኦሮሞ የሆነ ቅስቀሳ በሰፊው ነው የምመለከተው። በዚህ አጋጣሚ የከሌና የከሌ ጥምረት ሲባል የጥምረቱ ማጠንጠኛ የኦሮሞ ህዝብ ጥላቻ እንደሆነም በደንብ ነው የሚገባኝ ማየው ምሱን ነው። በርግጥ ከሌና ከሌ ተጣምረው ኦሮሞ ላይ ጄኖሳይድ ይፈጽማሉ የሚል ብዙ እንትን የለኝም ሊሆንም አይችልም እንደዚህ። ነገር ግን በኦሮሞ ጥላቻ እንጣመር ብለው የሚንቀሳቀሱ ሰዎች እንዳሉ አቃለሁ። በኦሮሞ ጥላቻ አነጋገራቸው ጀምሮ ማለት ነው። ስለዚህ የናንተ ዝም ማለት የናንተ ጸጥ ማለት ካገዛዙ ጋር መደገፍ ተደርጎ ነው ዝም በዝምታ የሚመጣ ድጋፍ ነው እየተደረገ ያለው። ነገ ዛ ማህበረሰብ ላይ ለሚመጣው ነገር አሁኑ ልክ ያለው ነው ነገር ልክ አይደለም። እንደዚህ አይነት አደገኛ ጥምረቶች አደገኛ ነገሮች ስትመለከቱ ስቶፕ እንተያያለን የሚል ነገር ካላመጣችሁ ሄዶ የኦሮሞ ህዝብ ዳፋው እንዲቀበል ሊደረግ ነው የሚታሰበው። ከፍተኛ የሆነ የኦሮሞን ህዝብ አይቶ በዛ መሰረት እንደ ጥላቻ ለመናገር የሚሞክር ማአት ሰው ነው ያለው። እኔ አይቻለሁ ታዝቤያለሁ እውነት ነው። እኔ የኦሮሞና የአማራ ህዝብ መጣመር አለበት ህዝብ የኦሮሞና የትግራይ ህዝብ መጣመር አለበት። የኦሮሞና የትግራይ ሶስቱ የፖለቲካ ኃይል ዋና ስለሆኑ የአማራና የትግራይ ህዝብ መጣመር አለበት ለጋራ ፐርፐዝ ለጋራ እድገት። ኦሮሞና አማራው ተጣምሮ ትግራይን ሊያጠፋ እንደ ኦሮማራ ከሆነ ግን ከወዲሁ መቃወም አለብን። ትላንት ኦሮማራን አይተነዋል። ኦሮሞና ትግራዩ ተጣምሮ አማራውን ሊያጠፋ ከሆነ መቃወም አለብን። ምልክቶች ስናይ ራሱ መቃወም አለብን። አማራውና ትግራዩ ተጣምሮ ኦሮሞን እንደ ጠላት ከቆጠረም መቃወም አለብን። ሶስቱ የፖለቲካ ኃይሎች መካከል ማለት ነው። ለጋራ እድገት ለጋራ ለውጥ ለጋራ ከሆነ ምንም ችግር የለው። ከዛ በተረፈ ግን በብሔር ፖለቲካ ሐሳቤ አንደኛው ከአንደኛው የሚጣመረው ሌላኛውን ጠላት አድርጎ ከሆነ አደገኛ ነው። ስለዚህ የኦሮሞ አክቲቪስቶች አንገታችሁን የደፋችሁ ዝም ያላችሁ የኦሮሞ ፖለቲከኞች ዝም ያላችሁ ትላንት በጣም አክቲቭ የነበራችሁ አሁን ይሄ ስርዓት የሚያጠፋውንም ልክ አይደለም የምትደግፉትም ነገር ካለ በአደባባይ ወጣችሁ ይሄ ትክክል ነው መብታችሁ ነው እሱ። ካለበለዚያ ግን እንዲህ አይነት ሰዎች ናቸው ሽመልስ አብዲሳ መጥቶ
መንግስታዊ ዲሞግራፊ እንቀይራለን የመንግስት መዋቅር እናመጣለን ኦሮሞ ህዝብ ስም አብይ አህመድ መጥቶ ደግሞ በቂ ኦሮሞ ማለበት በቂ ትግራይ ባለበት በቂ ምናምን ባለበት ምናምን ይላቸዋል እንዲህ አይነት ጨዋታ የሚጫወቱት እርስ በራስ ሌላው ዝም ስላለ ነው ዲሞግራፊ የሚቀይሩትም ቀደም ተናግረናል የመጨረሻ ነጥብ ለፖለቲካቸው ነው ነገ ከነጎዲያ ምርጫ ሲካሄድ የኦህዴድን የኦሮ የድሮ ኦህዴድን ያሁን የኦሮሞ ብልጽግና መዋቅር ከሰገሰገ መራጭ የሚሆነውም ያኃይል ይሆናል ማለት ነው ያኃይል ይሆናል መራጩ ያኃይል ኦነግን አይመርጥም ያኃይል ኦፌኮን አይመርጥም ስለዚህ ለራሳቸው ፐርፐስ ነው የሚያስገቡት እና ይሄ ያሎነ ኦሮሞፎቢያ ነው ኦሮሞ ጠልነት ተነሳብ ኦሮሞ ምናብ ያላችሁ ሌላውን ሪዲኩል የምታረጉት ነገር አቁሙ አቁሙ ኦሮሞ ወንድሞች እህቶች ይሄን አቁሙ አብይ አህመድ ካብይ አህመድና ከመዋቅሩ በላይ ኦሮሞፎቢያ ይላል ከሽመልስ አዲስ አበባ ላይ የኦሮሞንስ ለማስጠላት የሚሮጥ የለም የኦሮሞ መንግስት ይያለ ማለት ነው ባሉነበት ስለዚህ ይሄን ነገር በደንብ እኔ ለህሊናዬ ስለምናገር ይሄን ከግምት ውስጥ እንድትከተፈልጋለሁ አድማይ ተመልካቾች ላይክ አድርጉ ሰብስክራይብ አድርጉ ሼር አድርጉ ካፍታ ቆይታ በኋላ ተመልሼ እመጣለሁ